ተወዳጆች እንኳን ወደ ፍቅሩ ቻናል በደህና መጣችሁ። ፍቅሩ ባላለሁ። ይህ አዲስ የዩቲዩብ ቻናሌ ነው። በዚህ ቻናል በዚህ ፕሮግራም የተለያዩ ኮሚኒቲን የሚመለከቱ ኦንላይን ቢዝነስን የሚመለከቱ እንዲሁም ኢንቨስትመንትን የሚመለከቱ ጠቃሚ መረጃዎችን ለማስተላለፍ ሞክራለሁ። ይህን ቻናል ከሚቀጥለው ሳምንት ጀምሮ በመደበኛነት ማስተላለፍ ሲሆን ለጊዜው ላይክ እና ሼር ያደረጋችሁ ይህን ቻናል እንድታስተዋውቁልኝ እትህትና ጠይቃለሁ። በዚህ ፕሮግራማችን አብዛኛውን ጊዜ የምናነሳው የኢንቨስትመንት ኦፕሽኖችን ማለትም ስታክ፣ ክሪፕቶከረንሲ፣ ኢንቨስትመንት፣ ሚቹዋል ፈንድ የመሳሰሉትን እያነሳን ዲስከስ እናደርጋለን። እንዲሁም አንዳንድ ኦንላይን ቢዝነሶችን እንዳስሳለን። ለህብረተሰቡ ለኮሚኒቲው ጠቃሚ ይሆናሉ ብለን የምናስባቸውን አንዳንድ መረጃዎችን እናቀብላለን። ስለዚህ በዚህ የማስተዋወቂያ ፕሮግራም ተቻላችሁ መጠን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ ጠቃሚ የሆኑ መረጃዎችን እና የምትፈልጓቸውን ነገሮች አሁን ባነሳዋቸው ነጥቦች በመርኮዝ ኮመንት እንድታደርጉልኝ እትህትና አሁንም እጠይቃለሁ። በሚቀጥለው ሳምንት ፕሮግራም በዋናው ፕሮግራም እስከምንገናኝ ጤና ይስጥልኝ።